የህወሓት ጥቃት እንዲቆም ነው የሚፈልጉት፣ የኢትዮጵያ መንግስት የሚፈልገው ማለት ነው። ትንኮሳ ያደረጉት የህወሓት ታጣቂዎች በወገን ኃይል በኩል ብርቱ ምት አልፎባቸው ወደ ኋላ ተመልሰዋል። የተበተኑም አሉ። ከኋላ ሲመቱ በደረሰባቸው ሽንፈት የለቀቁት የነበረው ጦርነት እንግዲህ እነዚህ በውስን ቦታዎች ተቆርጥሮ ሲታይ እነዚህ ቦታዎች ላይ የነበረውን ጦርነት የወገን ጦር በአሸናፊነት አጠናቋቸዋል። በዚህ የተመቱት ወደ ኋላ ሄደዋል እና አሁን ዛሬ በዚህ አውድ ሰንበቴ ይሄ በንብረት ወይም በቁስ ውድመት ሲታይ ነው። በሰብአዊ ቀውሱ ደግሞ የሚታወቅ ነው። 6 ሚሊዮን ህዝብ በሁለት እና በሶስት አቅጣጫ ተከበው ተመተዋል። በሺ የሚቆጠሩም መማረካቸው ነው። እዛ አካባቢ ሰላም ጤና ይስጥልኝ። የኢትዮ ኒውስ ተከታታዮቻችን ነጻ አንደበት የመረጃ ዝግጅታችን እንሆ ጀምሯል። አዳዲስ መረጃዎችን ይዘናል። መረጃዎችን ከኛ ጋር ሆናችሁ እንድትከታተሉ እንጋብዛለን። የኢትዮ ኒውስ ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ እንድታደርጉ እንዲሁም ደግሞ ለወዳጅ ዘመዶቻችሁ እንድታጋሩና የደውል ምልክቱን ብትጫኑ ደግሞ ልክ ኢትዮ ኒውስ መረጃዎችን በሚያደርስበት ሰዓት የሚያሳውቃችሁ መሆኑን እንገልጻለን። አሁን ወደ መረጃዎቹ እናልፋለን። በለጠ ካሳ ዋና ዋናዎቹን አስቀድሞ መረጃዎቹን ወደ እናንተ እንዲያደርስ በለጠ እንጋብዛለሁ። በድጋሚ አብራችሁን ቆዩ። በለጠ ጤና ይስጥልኝ። ያው መረጃዎችን ለተመልካቾቻችን አቅርብልን። ወደ በኋላ ላይ ከግንባር ዜናዎች ወጣ ያሉትን ለማቅረብ ሞክራለሁ። መልካም በላይ፣ እኔም አመሰግናለሁ። ያው ጤና ይስጥልኝ ማለት ፈልጋለሁኝ። እንግዲህ መረጃዎቻችን የት የት አካባቢ ያሉ ለሚሉ አድማጮቻችን በመጀመሪያ ምዕራብ ወሎ መረጃዎች አሉን፣ ሰሜን ወሎ ጋሸናና ዳውንት እንዲሁ መረጃዎች አሉን፣ አፋር መረጃዎች አሉን፣ የሸዋ ቆላማ አካባቢዎቹ ላይ መረጃዎች አሉን፣ በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ከሚሴ አካባቢ እንዲሁ መረጃዎች አሉን። እነዚህ መረጃዎች በቅደም ተከተል አቀርባለሁ። መጀመሪያ ምዕራብ ወሎ አካባቢ ያለው መረጃ ማቅረብ ጀምራለሁ። ምዕራብ ወሎ አካባቢ ዛሬ እንግዲህ የሰማነው ዜና ምንድን ነው? በላይ ወደ ወረይሉ ለመግባት የተንቀሳቀሰ የህወሓት ታጣቂ ቡድን በከፍተኛ ሁኔታ ተመቶ ወደ ኋላ ጉጉፍት ወደሚባል ተራራ ተመልሶ መሰባሰቡና ወደዛ አካባቢ መመለሳቸው ነው የሰማነው። በዚህ በነበረው ጦርነት በርካታ የህወሓት ታጣቂዎችም መሞታቸውን ሰምተናል። ሰኞ ገበያ ተብላ የምትጠራው አካባቢ ዛሬ ማለዳውን ነጻ ሆናለች ከህወሓት ታጣቂዎች ወይም ደግሞ ከህወሓት ወራሪዎች ማለት ነው። በዛው ወደ አቀስት አካባቢ ስንሄድም አቀስት አካባቢም የተሰማው ነገር በአንጻራዊነት ጥሩ የሚባል ነው። በሁለትና በሶስት አቅጣጫ ተከበው ተመተዋል። በሺ የሚቆጠሩም መማረካቸው ነው እዛ አካባቢ እየሰማ ነው ከህወሓት በኩል ማለት ነው። በዚህ በኩል ወደ ልጓም አካባቢ ከተማን ዘርፈው ለመውጣት ሞክረው የነበረ ቢሆንም የዘረፉትና የጫሩት መኪናው ጭምር መውጣት ሳይችል እንዲቃጠል መደረጉና እንደዚህ ያለ እርምጃ የተወሰደበት መሆኑን ነው እየሰማ ነው። እዚህ አካባቢ አቀስት አካባቢ ሌላው ነገር በጣም ጥሩ ነገር የሚባለው ምንድን ነው? ወጣቶቹ ከመከላከያና ከሌላው ህዝባዊ ሰራዊት ጋር ያላቸው ቅንጅት በጣም ጥሩ የሚባል ነው። ማንም ወጣት ወደ ኋላ ሸሽቶ ቢሄድ የሚል ቃል ኪዳን ፈጽመው በዚህ በቃላቸው መሰረት ነው ለመከላከያ በመረጃም በሌሎች ግዳጆችም አስተዋጽኦ እያደረጉ ያሉትና አካባቢያቸውን በዚህ ለመንገድ ነቅተው እየጠበቁ ነው። ወጣቶቹ ስራ በዚህ በኩል የሚበረታታ ነው ያለው። እንግዲህ በዚህ በሁለቱ ቦታዎች ያለው እንቅስቃሴ ወደ መካነ ሰላም ወደዚህ ወደ ወረይሉም ያለው የዛሬው ይህንን ቢመስልም ግን አሁንም ተመልሶ ተሰባስቦ ባልተሞከረ መንገድ የማጥቃት ባህሪያቸውና ወደ የሸዋውን መስመር በተለይ በከፍተኛ ሁኔታ ለዘላቂ ስልትም ስለሚፈልጉት የበለጠ ጥንቃቄ እንዲደረግ በዚህ በጣም በጥቂት ድል መዘናጋት አያስፈልግም። እንደውም በዚሁ ወደ ሙሉ ማጥቃት ቢጀመር የተሻለ ነው የሚሆነው እንጂ በመጡበት ቦታ እየሄዱ መከላከሉ አሁንም እንደሌላው አካባቢ ዋጋ ሊያስከፍል ይችላል የሚሉ ናቸው የመረጃ ምንጮቻችን። ሁሉም ቦታ እስካሁን መከላከል ስለሆነ መሳይ ስልት መሆኑ አሁን ማስተማመኛ አይደለም ነው። ይህንን በተደጋጋሚ ኢትዮኒስም ሲያስገነዝበው የነበረው ከመረጃ ምንጮቻችን የምንሰማውን በሁሉም ቦታ ሲመጡ ከመከላከል ያለፈ ተከታትሎ የመምጣት ነገር አይኖርም እና ይሄ ደግሞ ተመልሰው እንዲደራጁ እድል ይሰጣል የሚል ነው። ስለዚህ ተገቢ እውነት ነው፣ እሱ ነው የሆነው። በመጡበት በር በኩል ይመቱና ይመለሳሉ። ከዛ በኋላ ሌላ በር አማራጭ ሞክረው ይመጣሉ። መከላከል ያደረገው የወገን ኃይል ባለበት እንደተቀመጠ እነሱ በሌላ በር አልፈውት ሊገኙ ይችላሉ። ይሄ ነው የሆነው ከእስካሁን ባለው ተሞክሮ።
ስለዚህ ይሄኛው ተመክሮ አሁንም ተጨማሪ ዋጋ እንዳያስከፍል በዚሁ ወደ ተቅላላ ማጥቃት ወይም ደግሞ ኦፕሬሽን ቢገባ ጥሩ ነው የሚሉን እንዳልከው በዚሁ ወደ ሰሜን ወሎ ጋሸን አካባቢ ወዳሉ አካባቢዎች ስንመጣ በላይ ጋሸን አካባቢ በተቅላላ ሁኔታ ምንም እዚህ ግባ የሚባል አጠቃላይ ጦርነት እንዳልተጀመረ ነው የሚሰማው በዚሁ አካባቢ ግን ሰሞኑን ከነብራቸው ኃይል የህዋት ታጣቂዎች አዳዲስ ኃይል ያመጡ እየጨመሩ ነው የሚል ነገር እየሰማን ነው በተለይ ዛሬ ወደ ጣጅ አካባቢ ተጨማሪ ኃይል ሲያመጡ ተመልክተናል ሏል ዛካብ ያሉ የመረጃ ምንጮቻችን ተላንትና በጋሸና መስመር ከሳብ በኋላ ባጤዋ እና ባቃት አካባቢ ትንኮሳ ያደረጉት የህዋት ታጣቂዎች በወገን ኃይል በኩል ብርቱ መታልፎባቸው ወደ ኋላ ተመልሰዋል የተበተኑም አሉ ወደ ምሽጋቸውም የገቡ አሉ የሚል ነው እየሰማ ነው ጋሸና ግንባር ግን ያለው አጠቃላይ ሁኔታ ሲታይ ግን ጠቅላላ ዝግጅቱ እጅግ ጥሩ የሚባል ነው የሚሉት በላይ የመረጃ ምንጮቻችን ይሄ እንግዲህ ወደ ካጢውሃ ወደታች ወደ ድብኩ አካባቢም ያለው የህዋት እንቅስቃሴ በቅርብ ርቀት በቁጥጥር ስር የሚታይ ነው ቢሉንም የመረጃ ምንጮቻችን ግን በዚህ ሁኔታ ግን ያው እስካሁን እርምጃ በሙሉ አለመወሰዱን ያው ከቅድሙ ጋር ተደማሪ ነው የሚሆነው ወደ ዳውንት ስንመጣ ትላንት ከቀኑ 10 ሰዓት ጀምሮ በዛ አካባቢ እንደ አዲስ ጦርነት ተጀምሯል በተለይ ላይጣታ የሚባለው አካባቢ የነበረው እና ወደ ጋግቢ አካባቢ የነበረው የህዋት መስፋፋት ሰሞኑን በፋኖና በአካባቢው ወጣቶች ወደ ኋላ እንዲሁል ተደረገ በኋላ በያዙት ካምፕ ላይጣታ የመንገዶች ካምፕ ያማራ መንገዶች ያማራ የገጠር መንገዶች ባለስልጣን እዛ ካምፕ አለው የሚሰራው ፕሮጀክት እዛ ተራራማ ቦታ ላይ ያሉትን ያን ተራራ ለማስለቀቅ ዛሬ ጦርነት የተደረገ ነው በዚሁ ግን አንድ አጎናት የሚባለውን አካባቢ ማስለቀቅ መቻሉ ነው በዚህ በዛሬው ዘመቻ የሰማ ነው ይሄ እንግዲህ ከዚህ በላይ መሄድ እንዳለበት ነው የሚጠበቀው ምክንያቱም ይሄን እነዚህን አካባቢዎች ቀድሞ ባለመያዙ ነው ህዋጋ እየተከፈለ ያለው እና ሌላም አካባቢ እንግዲህ ያው የመልካም ምድሮችን ደግሞ አዋጊ ገዥ መሬቶችን ቀድሞ በመስጠት እየተከፈለ ያለው ዋጋ ከዚህ ትምህርት ሊወሰድበት ይገባል ይላሉ ነው የመረጃ ምንጮቻችን አሁን ጥሩ አጠቃላይ ጥሩ እንቅስቃሴ ቢኖርም በወገን በኩል ግን ይሄን ያክል ዋጋ የማይከፈልበት ቦታ ነው ቀድሞ ማያስ ይቻል ነው የሚሉት ይሄን በጋግቢያም በላይጣታም በኩል አጎናትም አካባቢ ያለውን እንግዲህ ይሄን በነገራችን ላይ በላይ አሁን ወደ ምራብ ወሎ እና ወደ ዳውንት እየተከፈለ ያለው ዋጋ ከወገል ጤና መለቀቅ በኋላ ይመጣ የመልካም ምድር አቀባይነት ነው ወደ ተንታም በወገል ጤና ነው ሄደው ምራብ ወሎ አዎ ይሄ ወደ ዳውንት ወደ ታሽከንት ወደ መቅደላ እና ወደ ስማዳ ደስ ይራሱ በቁታብር በኩል ይገባው አዎ እና ይሉን ነበር አሁን በዚህ በኩል እንግዲህ እንደማሳሰብ የመጣ አሁን ካፋር አካባቢም የመጣ ማሳሰብ ያለና እሱን ጨምረን ወደ ኋላ ምንለው ነገር ይኖራል ዳውንት አካባቢ ያለው ነገር ይሄ ነው የሚመስለው በላይ ወደ ሰሜን ሸዋ ስንመጣ ትላንትና ከሰንበቴ ከተማ በጀርባ በኩል ሉጎ ዱላ ጨረቃ አርባዋዩ የሚባሉ አካባቢዎች ላይ የነበረው ጦርነት እንግዲህ እነዚህ በውስን ቦታዎች ተቆርጥሮ ሲታይ እነዚህ ቦታዎች ላይ የነበረውን ጦርነት የወገን ጦር ባሸናፊነት አጠናቋቸዋል በዚህ የተመቱት ወደ ኋላ ሄደዋል እና አሁን ዛሬ በዚህ አውድ ሰንበቴ ጫና ውስጥ የሚገባበት አይደለም እንደውም እዚህ አካባቢ ሲመጡ ምንድነው ካራቆሬም በባቡር ጣቢያው በባቡር መስመሩ ተከትለው ገብተው የነበሩትም ወደ ኋላ ለማለት ተገደዋል ምክንያቱም እነዚህኞቹ የነሱ አቀባይ መሬቶች ነበሩ እነዚህ ትይዩ ስለነበረ ከሲመቱ ከካራቆሬም ወደ ኋላ እንዳፈገፍጉ ተደርጓል ነው የሚለው እዚህ ማፈው ነው እንግዲህ አሁን አብዛኛው ብዙ ጉዳት ደርሶባቸዋል ነው ተረፈው ወደ ፉርሲ በደንብ ተመቶ አቀምጧልና ትክክል ነው በለጠ የካራቆሬው ከኋላ ሲመጡ በደረሰባቸው ሽንፈት የለቀቁት ወደ ፉርሲ ወደ ኋላ ወደ ከሚሴ ወደ ኦሮሞ ብሔረሰብ ልዩ ዞን ማለት ነው የጅሌ ጥሙጋ ማለት ነው ቦታ ወደዛ ሄደዋል ነው የሚለው እዚህ ማካቢ በላይ እንግዲህ የሰማነው ነገር ምንድነው አሁንም ያጣዩ ወጣቶች ቁጭት ለመከላከያና በዛ አካባቢ ያለው የወገን ኃይል ያላቸው ተሳትፎ እና ያደረጉ ያሉት አስተዋጽኦ እዚህም የበለጠ የሚበረታታ ነው የሚል ነው በዚህ ወደ ማጀቴ ስንሄድ ማጀቴ አካባቢ
እንግዲህ ማጀቴ ከትላንቱ የተለየ ነገር የለም በከተማው አካባቢ ግን ከማጀቴ ወጣ ብሎ አንቃሬ የተባለው ቦታ ላይ ውጊያ ተካሄዶ እዚህ አካባቢ በዚህ እንቅስቃሴ ለማድረግ የሞከሩት የኦነግ ሸኔ ታጣቂዎችና የህወሓት ታጣቂዎች ተመተው መበታተናቸውና ወደ ኋላ መመለሳቸውና በርካቶች መሞታቸውን ሰምተናል። ያው እንግዲህ መበታተንና ወደ ኋላ መመለስ ሲባል ካለምድ መወሰድ ያለበት ሌላ ስልት ማለት ነው። እንደዛ በተለይ በዚህ ጦርነት ባህሪ መታየት ያለበት እሱ መሆን እንዳለበትም ግምት መውሰድ ያስፈልጋል። ከዚህ በላይ ወደ አፋር በተለይ ወደ ባቲ አካባቢ ስንሄድ ትላንትና በካሳጊታ እና ትላንት ወዲያ ምናልባት 9ኛ ሙከራቸውን ትላንት አድርገው አልተሳካላቸውም ነበር የሚልና በአፋር አካባቢ የተገኘውን ድል ማቅረባችን ታወሳል። ዛሬ ግን ከባቲ አካባቢ ማታም ሌሊትም በርካታ ተሳቢ መኪኖችን ኃይል ወደ ቡርቃ አስጠግተዋል። እንደውም ቡርቃ አካባቢ አሁን በሰዓት ታኩስ ድምጽ እንደሚሰማ ነው የመረጃ ምንጮቻችን እየጠቆሙልን። ወደዛ ከተንቀሳቀሱት ተሽከርካሪዎች በርካታ ተሽከርካሪዎች ውስጥ አራት ታንክ አይተናል። አራት ታንክ አብሮ ታጣቂዎችን ከጫኑ ተሳቢዎችም የሲኖ ትራክ መኪኖችም ወይ ደግሞ ወታደራዊ ኮንቮዮች ባሻገር አራት ታንክ ወደዛ አቅጣጫ ሲንቀሳቀስ አይተናል ሚል ነው። እንግዲህ የመጨረሻው ለ10ኛ ዙር የሚደረግ ሙከራ ነው የሚሆነው። ምናልባት የኛ ያክል ታንክም ወደ አንድ ግንባር ማስጠጋት ምናልባት ለዛ አካባቢ የመጨረሻው ሙከራ ነው። አሁን በዛ በኩል ምንድነው በካሳይታም በቡርቃም አቅጣጫ ያለው ሁኔታ ሞክረውት ያልተሳካ ስለሆነ አሁን ወደ ወዋኔ ሊወስድ በሚችል መስመር ተላላክ የሚባል ወረዳን የሱን ነው አንድ አዲስ ጫና ሊፈጥሩበት ያሰቡት ቦታ የሚል ነው። ይሄ በአፋር ዞን 5 የሚገኝ ቦታ ነው። ተላላክ ተብሎ የሚጠራ ቦታ ነው። አሁን ጫና ሊፈጥሩበት ያሰቡትና አዲስ ግንባር እየፈጠሩ መሆናቸውን ግምት ውስጥ በማስገባት ይሄ ግንባር ለምሳሌ እንዲያዝ የአካባቢው ማህበረሰብ ቀድሞ ሲናገር ነበር። ግን አሁን መከላከያ በተለይ ኗሪዎች መልካም ምድር ጥቆማ የሚሰጡበት ጊዜ መረጃዎችን በሚያቀብሉበት ጊዜ ቶሎ ተግባራዊ በማድረግ በኩል የሚታየው ነገር አጠቃላይ አገርንም ወገንንም ህዝብንም ዋጋ ያስከፈለ ነው። ይሄ እንግዲህ ይሄ ካፋር የመጣልን ጥቆማ አሁን ከላይ ከወገል ጤናም ከዳውንትም ከምራብ ወሎ ተንታንም እንግዲህ ተንታም በተንታ ወደ አጅባር የነበረችውን አንድት ሆነኛ በሽሎ የምትባል ቀበሌ ጉና የምትባል ቀበሌ በመዝጋት ብዙ ነገር መቀነስ ይቻል ነበረ። ወገልጤና ላይ የነበረው ነገር ያው ምለ ይታወቃል። ያው ወታደራዊ ጉዳዩን በተደጋጋሚ ለወታደራዊ ባለሙያዎች ተብሎ የሚታው ቢሆንም ግን በጠቅላላ የመሬት ምልከታ ደግሞ የምትወስደው ነገር አለ። ገዥ የሆነ መሬት አለ፣ መሬቱ ራሱ የሚያዋጋ መሬት አለ፣ ወታደራዊ ጠቀሜታ ያለውና የሌለውን መሬት ታውቋል። ይሄ ደግሞ ልምድ ያልተወሰደበት ምንድነው በላይ 83 በመጡበት የመጀመሪያው የህወሓት ትውልድ ወደ አዲስ አበባ ሲመጣ 83 ዓመተ ምህረት የተከተላቸውን መንገዶች አሁንም ሁለተኛው ትውልድ ተከትሎ ሲመጣ ቆመ በዚህ መንገድ ለሁለተኛ ዙር ጉዳት የምትዳረግ ከሆነ አሁን ችግሩ የማን ሊሆን ይችላል? ይሄን መስመር 83 በዚህ መስመር ወጥቷል። እነዛ ሰዎች ያውቋታል። አካባቢውን የሚያውቁ ሰዎች በአስተዳደር በሌላ መንገድ በንግድም በወታደራዊ ስራ የሚያውቁ የህወሓት ሰዎች ናቸው እና አካባቢ ጥቆማ እየሰጡ ያሉት። ከዛ የበለጠ የአካባቢው ነዋሪዎች ግን ያውቁታል። እና የመልካም ምድር ምልከታ ጥቆማ የመንገዶችን እንቅስቃሴ አካባቢው ህዝብ መረጃ በሰጠ ጊዜ በዛ ልክ መጠቀም አለመቻል ይህንን ዋጋ እያስከፈለ ነው። በአጠቃላይ አሁን እዚህ ለተመጣበት መንገድ አሁን በማጀቴም የምታየው በሰንበቴ በኩልም የምታየው በአጣዬ በኩልም የምታየው የታወቁ መንገዶች ላይ ጥቆማ ተሰጥቶ የተወሰደው እርምጃ ተወስዷል። አሁን ተሰምቶ የማያውቁ በጣም የእግረኛ መንገድ በጣም አጣብቂኝ የሆኑ አብሪም ሰላም የሚልኩባቸው መንገዶች አሁን መዝጋት እና መቆጣጠር ካልተቻለ ከዛም ደግሞ አንድ በር ለይቶ መከላከል ብቻ አይደለም ወደ ሙሉ ማጥቃትም ካልተገባ በዚህ በተያዘው አያያዝ አሁንም የትም ሊደረስ አይችልም ነው የሚሉት። እንግዲህ ሌላው ነገር ምንድነው ዛሬ በተለያየ አካባቢ በርከት ያሉ ምርኮኞች እጅ መስጠታቸውና መያዛቸው ነው የሰማነው። በዚህ ባጣየ መስመር ወደ 197 ምርኮኞች ተይዘዋል የሚል መረጃ መጥቷል። በዚሁ ደግሞ በዳውንት በታሽከንትና በሰማዳም አካባቢ ባለፈው 94 ዛሬ ደግሞ ወደ 170 የሚጠጉ ምርኮኞች ተይዘዋል የሚል መረጃ ወጥቷል። እንግዲህ በአቀስታ በኩልም ቅድም እንደተባለው በሺ የሚቆጠሩ ነው። ያው ቁጥሩ ትንሽ
ተማማን የሚከብድ ስለሆነ በሽ የሚቆጠሩ መያዛቸው ነው እየሰማን ያለ ነው። ይሄን ትላንትና ፈራካብ ካገኘነው መረጃ አንጻር ስታይ በላይ ተስፋ መቁረጥ መዳከም ረጅም ተጉዞ መምጣትም በህዋ አታጣቂዎች በኩል እኛ የገመገምነው ግምገማ ነው ይላል አፈራካብ ያገኘነው መረጃ። አሁን ታጣቂዎቹ መበታተን ተስፋ መቁረጥ ረጅም ጊዜ መዋጋት አለመፈለግና በተለያዩ መንገዶች መሰላቸት ያየነው ትናንትና ሶስት የህዋ ታጣቂዎች እጅ ሰጥተው ቃለ መጠይቅ አድርገንላቸው ነበርና በቃለ መጠይቁ የነገሩን ይሄንን ነው። አብዛኛው ታጣቂ ረጅም ጊዜ ባጭር ቀን አዲስ አበባ ደርሰናል ደሴ ደርሰናል ምናምን እየተባል የመጣ ነው። በሁለት ቀን በሶስት ቀን ነበር ይሄን ያክል ወራትን የሚቆይ ጉዳይ ሳይነግሩና ያመጡን የሚሉ መሰላቸቶች እንዳሉ ይሰማል። ይሄ እንግዲህ እንደየ ሁኔታው የሚያዝ ሐሳብ ነው የሚሆነው። በላይ በኔ በኩል ያሉ መረጃዎች እነዚህ ናቸው። ጥሩ አመሰግናለሁ በለጠ። ሶስት አጭር መረጃዎችን በፍጥነት ለማቅረብ ያህል ትናንትና የውጭ ጉዳይ ሚኒስትር ቃል አቀባይ መግለጫ በሰጡበት ወቅት ከህዋት ጋር ሰላምን በተመለከተ ያቀረቡት ነገር አለ። ሶስት እንደ ቅድመ ሁኔታ ያስቀመጧቸው ነጥቦች ማንሳት ፈልጋለሁ። ለ ታሪክም እንዲቀመጥም ያስፈልጋል ማንሳቱና አንደኛው የህዋት ጥቃት እንዲቆም ነው የሚፈልጉት የኢትዮጵያ መንግስት የሚፈልገው ማለት ነው። የህዋት ጥቃት እንዲቆም ይፈልጋል። ሁለተኛው ሶስት እንደ ቅድመ ሁኔታ የተቀመጡ ስለሆኑና ቅድመ ሁኔታዎቹ ለድርድር ነው ወይ ተብሎ ሲጠየቁ ለድርድር ሊሆንም ይችላል ላይሆንም ይችላል ግን ለሰላም በር ለመክፈት እነዚህ ያስፈልጋሉ ብለው ነው የተቀሷቸው። ስለዚህ አንደኛው የህዋት ጥቃቶችን እንዲቆሙ ይፈልጋል የኢትዮጵያ መንግስት። ሁለተኛው ከአማራና ከአፋር ክልል የህዋት ታጣቂዎች እንዲወጡ እንደዚሁ እንደ ቅድመ ሁኔታ ተቀምጧል። ሶስተኛው ግን ትንሽ የሚያስገርም ነገር አለው። የፌዴራል መንግስቱን ህጋዊነት ወይም ሌጂቲሜሲ እንዲቀበሉ ይላል የህዋት ታጣቂዎች። ይሄ እንግዲህ የኢትዮጵያ ህዝብ የመረጠው መንግስት ነው ለሚል አካል የአንድ ታጣቂ ቡድን ሌጂቲሜሲን መስጠት አለመስጠት እንደ ቅድመ ሁኔታ ያውም በሽብር የተፈረጀ ቡድን ማለት ነው። እነዚህ ዞሮ ዞሮ በመንግስት በኩል የተቀመጡ ስለሆነ መረጃዎችን ለማንሳት ያክል ነው። ለውይይት ቢሆን ብዙ የሚባልባቸው ናቸው ብዬ ነው። በሌላ በኩል በትናንትናው ዕለት እንደዚሁ የአማራ ክልል ፕላንና ልማት ቢሮ ባወጣው መረጃ መሰረት 279.5 ቢሊዮን ብር በህወሓት ወደ አማራ ክልል መጥቶ ባደረሰው ውድመት ይህን ያህል ሀብት ወድሟል ብሏል። ይሄ በዘንድሮ የበጀት አመት እንኳን ቢታይ 2014 የአማራ ክልል በጀት 80 ቢሊዮን ነው። ይሄ እኔ ስሌት ነው በለጠ እና በዚህ እንኳን ቢታይ ከሶስት አመት በላይ የሆነ የክልሉ በጀት በዚህ አጭር ወራት ውስጥ ወድሟል እንደማለት ነው። ይሄ በንብረት ወይም በቁስ ውድመት ሲታይ ነው። በሰብአዊ ቀውሱ ደግሞ የሚታወቅ ነው። 6 ሚሊዮን ህዝብ ለከፋ ችግር መጋለጡ፣ ከቤት ንብረቱ የተፈናቀለው፣ የተገደለው፣ አስገድዶ መድፈር የተፈጸመበት፣ ጭፍጨፋ የተፈጸመበት በጣም ብዙ ታሪኮች ደግሞ በዚህ ውስጥ የሚካተቱ ናቸው። ሌላኛው መነሳት ያለበት በለጠ ብሊንከን የአሜሪካ ውጭ ጉዳይ አንቶኒዮ ብሊንከን በሚቀጥለው ሳምንት የመጀመሪያውን የአፍሪካ ጉብኝት ያደርጋሉ ይልና የሚያገኙት ጎረቤት ኬንያ ይመጣሉ። የሚያገኙት ኡሁሩ ኬንያታ ነው። ኡሁሩ ኬንያታ ከብሊንከን ጋር የሚመክሩት ስለ ኢትዮጵያ፣ ስለ ሶማሊያና ስለ ሱዳን ጉዳይ ይሆናል ይላል። ይህ እንግዲህ ከአሁን በፊት አንስተነው ነበረ። ዋይት ሀውስ በሄዱበት ጊዜ ፕሬዚደንት ኡሁሩ ኬንያታ ከባይደን ጋር ተገናኝተው ስለ ኢትዮጵያ ጉዳይ ተነጋግረዋል እና ይሄ ጉዳይ ያው ከጎረቤት ኬንያ ጋር ያለውን ሁኔታ የኢትዮጵያ መንግስት በምን ሁኔታ እየገመገመ ወይም እያየው ነው የሚለውን እንግዲህ ጥያቄ ያስነሳል። ዞሮ ዞሮ መረጃው ይሄን ነው የሚያመለክተው። ሌላ የሚሄዱበት ሀገር ናይጄሪያና ሴኔጋል ነው። ናይጄሪያ የኦባሳንጆ ሀገር ስለሆነ ናይጄሪያም እንዲሁ ልዩ ክትትል ይጠይቃል። ምንድን ነው እዛ የሚነጋገሩት ኢትዮጵያን የተመለከተ በኢትዮጵያ ጥቅም ላይ ምን አዲስ ነገር ይኖራል የሚለው መታየት ያለበት ነው። የኬንያው ግን በተለይ ከሆሩ ኬንያታ ጋርና አጠቃላይ ኬንያ አካባቢ ስላለው የዲፕሎማሲና የምዕራባውያን ፍላጎት ጋር በተገናኘ ኢትዮጵያን በተመለከተ ምን እየሆነ ነው የሚለውን በአንክሮ መመልከት ያስፈልጋል። ባለፈውም እንዳልነው በተለይ የአማራ ሕዝብ መብትና ጥቅምን በተመለከተ የ83 ትራውማ ዛሬም ያለቀቀው ሕዝብ ነው። የአማራ ኤሊት ይህንንም በውጊያ መሬት ላይ ያለውንም እንደሚያየው ሁሉ በዲፕሎማሲና በፖለቲካው ያለውንም በንቃት ሊከታተል ይገባል። ያለውን በድጋሚ መድገም ያስፈልጋል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የኢትዮ ኒውስ ነጻ አንደበት መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እንገናኛለን። ጤና ይስጥልኝ።